ቁመትሽ ሎጋ ነው የኔ ነው ሰንደቅ ያሰቅላል ሆድዬ። መግባት ይቻላል? ማን ነው? ግባ ግባ። ስራውን ለምን እንደወደኩ ብቻ ይንገሩኝ። ተረጋጋ ተረጋጋ፣ መጀመሪያ አረፍ በል እስቲ። ይህን የሚያክል ግሬድ እጂ የወደኩበትን ምክንያት እንዲነግሩኝ ይፈልጋለሁ። ተረጋጋ ተረጋጋ። ቴ ሁሉም ነገር በመረጃና በማስረጃ የተደገፈ ስለሆነ አስረዳሃለሁ። ተረጋጋ። ልዕልት የመሰለችው ልጅና ያንተ ነጥብ የተለያየ ነው። ይሄም ግን በመረጃና በማስረጃ የተደገፈ ስለሆነ ችግር የለም። እንደውም አንድ ነገር ልንገርህና፣ ልዕልት የመሰለችው ልጅና አንተ ስትወዳደሩ አንተ ራሱ ምን ብለህ ስታንሾካሽክ ተሰምተሃል መሰለህ። አሁን እችን ከመሰለች ልጅ ጋር ወዳደረው ስትል ነበር። አላልኩም አላልኩም። በመረጃና በማስረጃ በሴኪሪቲ ካሜራ ይዘንሃል። ይህ ያም ነጥብ ያስጥልሃል። ኢንተርቪው ያደረግን ቀን ይዘኸው የመጣኸው ፊት ትዝ ይልሃል? ትዝ አይለኝም። አይልህም?